ጤና ይስጥልኝ ዛሬ የምሰራው የሽሮ ዱቄት ፍርፍር ነው will make ሽሮ ፍርፍር በጣም ቀላልና ጣፋጭ ነው የሚያስፈልጉን ነገሮች አንድ ብርጭቆ የምጥን ሽሮ ግማሽ ቀይ ሽንኩርት ሁለት የነጭ ሽንኩርት ግማሽ ብርጭቆ ቅቤ እና አንድ የሻይ ማንኪያ ኮረሪማ ናቸው የምጥን ሽሮ ከተጠቀምን ተጨማሪ ጨው አያስፈልገንም I will list the recipe in the description box. We'll add the onion, the red onion and the garlic, the chopped garlic. ቀይ ሽንኩርታችንንና ነጭ ሽንኩርታችንን ጨምራለን የኢትዮጵያ ቅቤን ጨምራለን we'll add the Ethiopian butter or olive oil ወይም የወይራ ዘይት መጠቀም እንችላለን እኔ ዛሬ የምጠቀመው የምጥን ሽሮ ነው በዚህ ላይ ትንሽ ጨው ጨምሬ በጣም ስላሰማ አትጨምሩበት እላለሁ አሁን ኮረሪማ አንድ የሻይ ማንኪያ የተፈጨ ኮረሪማ ጨምራለሁኝ እንደምታዩት ትንሽ ጨው ጨምሬ በጣም ነው የሚያሰማው ሽንኩርቱ ጥብስ ይበል add a little water at a time ትንሽ ውሃ ጠብ እያደረግኩ አማስለዋለሁኝ Once the onion is caramelized, I added half a cup of water. ውሃው በደንብ ሽንኩርቱ ከተጠበሰልኝ በኋላ ግማሽ ብርጭቆ ውሃ ጨመርኩበት እንደዚህ ከፈላልኝ በኋላ እሳቱን አጠፋዋለሁ Once it's boiled, I'll turn off the heat. Now I'll add all the tea powder. የሽሮ ሽሮአችንን ዱቄት ጨምራለሁ እሳቱን ካጠፋው በኋላ have to stick together like this yes how much ልዩ ነው አሁን እናቀርበዋለን ያችሁት እንዴት እንደሚያምር smells good too የሽሮ ፍርፍር የሚቀርበው ከሌሎች ወጥ ጋር ወይም ከእርጎ ጋር ነው የሽሮ ፍርፍር ብዙ ጊዜ የምናቀርበው ደግሞ ድግስ በሚኖረን ጊዜ በሽሮ ፋንታ ይህንን ለአይነት እናቀርባለን ጨው ሳይበዛ በትክክል ከተሰራ ግሩም ምግብ ነው በላዩ ላይ ዴኮሬት ለማድረግ የተከተፈ ቃሪያ ወይም ደግሞ ግሪን አኒየን እንደዚህ እንጀራ ላይ እንደዚህ አድርገን እንግዲህ ከእርጎ ጋር ከማንኛውም ወጥ ጋር ከጎን ማቅረብ እንችላለን እንደዚህ ባንድ ላይ ነው የሚያያዘው በጣም ይጣፍጣል ግን ውሃ ያስፈልጋቸዋል ማጣጫ ማለት ነው ማባያ ተጨማሪ ደግሞ እርጎ ከእርጎ ጋር እርጎ የሌለን ደግሞ ኮቴጅ ቺዝ አለ አይደል የሚሸጥ ኮቴጅ ቺዝ ነው ይሄ ጤና አዳም ስጨምሩበት ቆንጆ ነው ከሳወር ክሪም ጋር አብራችሁ ቀላቅላችሁ ጤና አዳም ስታረጉበት ሲያድር በጣም ቆንጆ ነው ይሄ ነው ኮቴጅ ቺዝ ነው የተጠቀምኩት ሁላችን እንደዚህ በጣም ነው የሚጣፍጠው በአጭር ጊዜ መስራት የምንችለው ነገር ነው I hope you like this simple dish if you do let me know down below comment and like it ቪዲዮ እንግዲህ በየሳምንቱ ማክሰኞ ቀን አቀርብላችኋለሁ በሳምንት አንድ ቀን ሌላ የዩቲዩብ ቻናል አለኝ clean and tasty የሚል ሊንኩን በዲስክሪፕሽን ቦክስ ውስጥ አድርግላችኋለሁ ሰብስክራይብ አድርጋችሁ ደውሉን ብትጫኑ አዳዲስ ቪዲዮ እንዳወጣው ቀጥታ ይደርሳችኋል ሰብስክራይብ እንድታደርጉ አበረታታችኋለሁ አመሰግናችኋለሁ ይህን አይታችሁ አስተያየታችሁን ከታች ግለጹልኝ በሚቀጥለው ቪዲዮ እንገናኝ
See you on my next video.